ሌላው እንደሚሰማው በሌላውም ሰው እንደሚታወቀው ትግራይ በጣም እንደለማች፣ ህዝቡ በጣም ተጠቃሚ እንደሆነ፣ ህወሓትም ለትግራይ ህዝብ ብዙ ጥቅም እንዳስገኘለት ነው የሚወራው። አንተ ደግሞ ገና ህዝቡ ተጠቃሚ ያልሆነም ተጠቃሚ እንዲሆን ነው የምትለኝ። አሁን እንዳልከው ለበርካታ ዓመታት የውሸት ሪፖርት እየቀረበ ይህን ያክል ፐርሰንት አደግን ሲባል ነበር በራሱ በህወሓትና በኢህአዴግ። በተለይ ህወሓት የትግራይ መንግስት ሆኖ በርካታ ሪፖርቶች አዘጋጅቶ አጓጉ የሆኑ ሪፖርቶች ያቀርብ ነበር እና እነዚህ ሪፖርቶች ወደ ህብረተሰቡ በመንግስት ሚዲያዎች ሲቀርቡ እያመነ ሄደ። በተለይ የማያየውን ከትግራይ ውጭ ያለው ህዝብ እያመነ መጣና በአካባቢው ደግሞ ያን ያክል ለውጥ አላየም። ስለዚህ ለውጡ ትግራይ ላይ ብቻ ነው ያለው የሚል እምነት እየሰፋ ሄደ። በተጨማሪም ደግሞ ሚዲያዎችም ሌሎች ትግራይን ብቻ ተጠቃሚ እየተደረገ ነው የሚል ሌላ በተቃውሞ ጎራ ያለው ደግሞ የራሱ ህወሓት በቀደደለት ቦይ መፍሰስ ጀመረና ህብረተሰቡ እንደተለወጠ እንዳለፈለት አይነት አዝማሚያ መጣ። ባለፈው ግምገማ ግን በራሱ በኢህአዴግና በህወሓት ግምገማ የውሸት ሪፖርቶችን እናቀርብ ነበር፣ ህብረተሰቡ ዋሽተነዋል ብለው ራሳቸውም አምነው ያን ሁሉ እኛም ሌላም የታገለለት ወደ ህብረተሰቡ አልወረደም የሚለውን ተቀብለዋል። አሁን እና በዚህ ምክንያት ሌላው የኢትዮጵያ ህዝብ እንደለማ የሚቆጠር አለ። የተወሰኑ ከህወሓት ጎን የሆኑ የህወሓት ባለስልጣንና ነጋዴዎች ልማታዊ የሚሏቸው እነሱን ደግሞ ሀብት አጠራቅመዋል፣ በተለያየ ምክንያት የሀብት ባለቤት ሆነዋል። የትግራይ ህዝብ ግን እስካሁን በድህነት ነው ያለው፣ በሴፍቲኔት ነው የሚተዳደረው። ድርቅ ምናምን ሲኖር ደግሞ በአስቸኳይ እርዳታ ነው ህይወቱ የሚያቆየው እና በተጨባጭ ወደ ገጠሩም ወደ ከተማው ሂደህ ስታየው ከፍተኛ ድህነት ያለው ትግራይ ላይ ነው። ይሄ ምክንያት ታፍኖ የቆየው ምክንያት ደግሞ የሚዲያው ነው። ሚዲያው ትግራይ ላይ ምንም አይነት በተለይ የግል ሚዲያው ሽፋን አይሰጥም ነበር። ያለው ድህነት አይቶ አስሶ ወደ ህብረተሰቡ የማጋለጥ እድል አልነበረው እና ለምን ይመስላል እንደዛ የሆነው? ያው ህወሓት በመሰረቱ ትግራይ የራሱ የብቻው ርስት አድርጎ ነው የሚቆጥረው፣ የመጨረሻ ቦታ አድርጎ ነው የሚቆየውና የሚፈልገውና እንዲሆንለት ይፈልጋል። ህብረተሰቡ ራሱ ከቻለ አይታዘዝለትም። ለምሳሌ በአንድ ለአምስት አደረጃጀት በኔትወርክ መግባት የሚችለው ወይም ፈቃደኛ የሚሆነው ድሃው ነው። ዘይትና ስኳር ከቀበሌ መውሰድ የሚፈልግ ነው። ሌላው አቅሙ የቻለ ግን እየገዛ ከህወሓት ጋር በስብሰባም በሌላም በሰልፍም አይተባበርም። ራሱ የቻለ ማህበረሰብ፣ የትግራይ ማህበረሰብ ካለ ለህወሓት እንደፈለገው አይታዘዝም። ስለዚህ ፖለቲካዊ ተቀባይነቱ የህወሓት ደግሞ በአፈና ነው። ህብረተሰቡ መፈናፈኛ አጥቶ አንድ ብቻ አማራጭ እንዳለው አምኖ እንዲቆይ ነው የሚፈልገው እና ለዚህም ነው ህብረተሰቡ የሚጠቅሙ የሚለውጡ ፖሊሲዎችና አሰራሮችም የማይጠቀመው። ህብረተሰቡም እንዳያልፍለት ከፍተኛ ጫና የሚያደርገውም የፖለቲካ መሳሪያ ሊያደርገው ስለሚፈልግ ነው። የዚህ መሳሪያው ምንድን ነው? በራሳቸው ጥረት በተለያዩ ከተሞችም ገጠርም ሀብት ማጠራቀም የጀመሩ ሰዎች በግብር እየጫነ ከአቅማቸው በላይ ያመጣ እዳ አስገብቶ ከትግራይ ተነቅለው እንዲወጡ እንዲሰደዱ ወደ ተለያዩ የኢትዮጵያ ክፍሎችም ወደ ውጭም ተገደው እንዲወጡ እያደረገ ነውና ይህ የሚያደርገውም ለፖለቲካዊ ፍጆታ ተብሎ ነው።